እንለያይብን የሚፈልጉ ሰዎች አሉ። ትሄዱበት ርቀት ራሱ በጣም ነው የሚያስገርመኝ እና ጭራሽ እንለያይም በመክፈል ያለብኝን ዋጋ እኔ ስቅጩ ነኝ እከፍልልሃለሁ። ማንም ምንም ቢል ሊለያየን ቢፈልግ ቢሞክር ቢጥር ያልሆነ የሆነውን ነገር ቢያወራ ቢያነሳን ቢጥለን እኔ ግድ አይሰጠኝም። አንተን ብቻ ነው የምወደው፣ አንተን ብቻ ነው የማፈቅረው እስከ መጨረሻው። በቃ የህይወት አጋር ሁኜ ነው መኖር የምፈልገው ስትል እንግዲህ ሩታ ፍቅሯን ገልጻለታለች። እሱም እንደዚያው ማለት ነው። ሰላም፣ እንዴት አመሻችሁልኝ? ዛሬ በምሽት ነው ከች ያልኩላችሁ። በያላችሁበት ሰላማችሁ ይብዛልኝ። ይዤላችሁ የመጣሁትኝ አብርሽ ሩታን ነው። እንደተለመደው ሰሞኑን ያው የእናቷን የእህቷን የሁለቱ እህቶቿን የቤተሰቦቿን ነገር እንዳለ አጠቃላይ ሰምታችኋል። የሆነውን ነገር ሁሉ አይታችኋል እና ሁላችንም በጉጉት ስንጠብቀው የነበረው መልስ ነበረ። እሱም ከሩታ ስላለው ነገር እንዳለ አጠቃላይ መልስ ሰጣለች። አብርሽም ተናግሯል። እንዲሁም ደግሞ ሰሞኑንም የተንቢንም መከራ ስታበሏት ነበራችሁ። አንዳንድ ሰዎች ስራ አላሰራ ብላችሁ በጣም ስጨቀጭቋት ነበራችሁ፣ በአብርሽና በሩታ ጉዳይ ማለት ነው። በእርግጥ አይኖ እንደኔ ተጨንቃችሁ ነው። ያው የሆነ ነገር ብትነግረን እሷ ያው ውሸት ስለማትዋሽ እውነተኛና ትክክለኛ ነገር ስለምትናገር ማን ነው የዋሸው የቱ ጋ ነው እና አብርሽ ሩታ ናቸው የዋሹት ወይስ ደግሞ የሩታ ቤተሰቦች ናቸው የሚለውን ነገር ለማጣራት እየደወላችሁ በጣም ተናዳ ነበረ። የተንቢ መልስ ሰጣለች እና ስለ እሱ በኋላ ላይ እመጣለሁ። አሁን ግን ይዤ የመጣሁትኝ ስለ አብርሽና ስለ ሩታ ማለት ነው። በመጀመሪያ ደስተኛ ሆናችሁ ስላየዋችሁ ምናምን እንደ አዲስ ከጠፋችሁበት ብቅ ስላላችሁ በጣም ደስ ብሎኛል። በእርግጥ ከኛ እኮ አልጠፋችሁም። የሩታ ቤተሰቦች ጠፉብን፣ ልጄን ይዞ ጠፋ ምናምን በሚለው ነው። ከዛ በኋላ ነው እኛ የተጨነቅ ነው እና ግን እዚህ ጋም ማስተካከል ያለባችሁ ነገር አለ፣ አብርሽም ሩታም ማለት ነው። ዛሬ የሰጣችሁት መልስ እኔ እውነት ለመናገር ደስ ብሎኛል፣ ግን ቅርም ያለኝ ነገር አለ። ያየሁትን የሰማሁትን የተሰማኝን ነገር በትክክል እናገራለሁ ማለት ነው። አንደኛ ደስተኛ ስለሆናችሁ በቅድሚያ ደስ ብሎኛል። ቤቱን አሰማምሮ እጅግ በጣም ደስ በሚል ሁኔታ ነው የጠበቃት እና ሰራተኛዎች አስመጥቶ አንድ አይነት ልብስ ገዝቶላት ምናምን ነው እና በጣም ነው ያማረባችሁ። በጣም ነው የምታምሩት ዛሬ። ግን አንድ ነገር ልናገር እፈልጋለሁ። የሩታ ቤተሰቦች እናቷ፣ እህቶቿ የሰጡት መልስ አለ ወይም ደግሞ ሚዲያ ላይ ወጥተው የተናገሩት የሰሩት ቪዲዮ አለ። ያ ነገር ከምን የመጣ ነው ብዬ እያሰብኩ ነበር። እውነት ለመናገር ይህንን ቪዲዮ ካየሁ በኋላ ምንድን ነው የተፈጠረው ነገር? ለምንድን ነው እንደዚህ ብለው ያወሩት? ጭራሽ እኮ በቃ እየተሰማውን እነዚህ ጋር እኔ መጥቼ መድገም አልፈልግም። ያው እየሰማችሁት ያያችሁት ነገር ስለሆነ የአዛ ነው ማድረጋችሁ እና ግን ለምን ከየት የተነሳ ነገር ነው? ከምን የተነሳ ነገር ነው ግን? አሁን እናንተ እዚህ ጋር ደስተኛ ነን ምናምናም ብላችሁ ደስታችሁ ከውስጥ ቢሆን በጣም ደስ ይለኛል። ሁሌም እንደዛ ነው የምመኝላችሁ ለአብርሽና ለሩታ። ነገር ግን አብርሽ ማለት ነው አሁንም ማስተካከል ያለብህ ትልቅ ነገር አለ። ሩታ ደግሞ ማለት ነው መጀመሪያ ለቤተሰብሽም ክብር መስጠት አለብሽ። ከቤተሰቦችሽ ጋር ቁጭ ብለሽ መነጋገር ያለብሽ በጣም ብዙ ነገር እንዳለ ይሰማኛል። እንደኔ ማለት ነው ሀሳብ ከመስጠት ወደኋላ አልልም። ማናችሁም እንዳትሳደቡ እዚህ ጋር ማለት ነው እና መጀመሪያ እኛ የወለዱን ያሳደጉን ቤተሰቦች አሉ አይደለ? እናት አባት አሉ፣ እህቷም አለች፣ እህቶቿም አሉ፣ ወንድሟም አለ እና ያን ችግር ቁጭ ብለሽ ማውራት ያለብሽ በጣም ብዙ ሺህ ነገር አለ እና ሩታ እንደው በፈጣሪ ይሁንብሽ እና ሂጂ ቤተሰቦች ጋር ተነጋገሪ፣ ያለውን ነገር ፍቺ። ፍቅር ፍቅር ነው ያሸንፋል። ፍቅር እስከ መጨረሻው አብራችሁ ጸንታችሁ ብዙ ችግሮች ሊኖሩ ይችላሉ። ያው ቤተሰብም ለጊዜው ስለተናደዱ በጊዜው የሆነ ያልተፈጠረ ያልተግባባችሁት ነገር ስላለ ይሆናል እንግዲህ ሚዲያ ላይ ወጣው ያወሩት እና ያው አንዳንዴ በጣም ስትናደዱ ስሜታዊ ስትሆኑ ያልሆነ የሆነውንም ነገር ጨማምረን እናወራለን። ያው ይሄ የተለመደ ነገር ነው በሁላችንም ላይ። ግን ሩታ ማስተካከል ያለብሽ ነገር አለ። አብርሽም ደግሞ ማለት ነው ይመስለኛል በዩቲዩብ ዙሪያ ቤተሰቦቿ የሆነ የቅር ያላቸው ነገር አለ። አንተ ለሁሉም ትተርፋለህ አብርሽ ማለት ነው። እውነት ለመናገር ከቤተሰቦቿ ጋር ሰላም ፈጥረ እንደውም ከእነሱ ቤተሰቦች ጋር ከእሷ ቤተሰቦች ጋር ሆነ ራሱ ቪዲዮ ብትሰራ የምሬን ነው እይታም ይኖረዋል። ይበልጥ ለቤተሰቧ ያለህን ክብር ታሳያለህ ምናምን። አሁን አብርሽ ያደረግከው ነገር እውነት ለመናገር እኛ ስለምንወዳችሁ የእናንተን መከፋ ስለማንወድ እንጂ ማለት ነው አብርሽ በስነ ስርዓት ነው አንድን ሴት ልጅ በስነ ስርዓት ነው ሽማግሌ ጠይቅ በሽማግሌ አስጠይቀ ቤተሰቦቿን ሄደ አክብረ ወደ ለቤተሰቦቿ ክብር ሰጠ ነው እሷን በክብር መቀበል የነበረብህ። ነገር ግን አሁን እያደረጋችሁ ያላችሁት ነገር ትንሽ ይከብዳል። የምሬን ነው የምላችሁ። ያው የወንድሟ ነገር ስላስጨነቃችሁ ነው ይሄንን ነገር ያደረጋችሁት አይ ነው። ነገር ግን አሁን ላይ ዩቲዩብ መክፈት የሚፈልጉ ወይ ደግሞ የሩታ ቤተሰቦች ሚዲያ ላይ መውጣት እንፈልጋለን የሚሉ ካሉ ቀርባችሁ አውርታቸው። አንተ ሌሎች ለስንት ሰዎች ተርፋል አይደለ? ለብዙ ሰዎች እኮ ተርፋል።
ስለዚህ እንደዛ ማስተካከል ትችላለህ። ሄደ ቻናል መክፈት የሚፈልጉ ከሆነ ጠይቃቸው ክፈትላቸው። የቻናል ችግር ከሆነ ሃይ ይሄ ድራማ ነው እየሰራችሁ ያላችሁት በቃ ድራማ ነው ያሏችሁ ነው ያሉት። እሱ ደግሞ ድራማ እንዳልሆነ በትክክል እንደምትወዳት እንደምታፈቅራት እሷም እንደምትወድ እንደምታፈቅረ ሄዳችሁ ማሳየት አለባችሁ። ይሄ ደግሞ የሚሆነው ምንድነው በመነጋገር ሲፈታ ነው። ካልተነጋገራችሁ ወሩቅ በሩቅ ከሆነ የሚፈታ ችግር የለም። እመኝኝሩታ ደግሞ ማለት ነው ነገ ከነገ ወዲያ ሰርግ ሆኖ ተደግሶ ትልቅ ሰርፕራይዝ አለን 200 ሺህ ከገባን ብላችኋል። እርግጠኛ ነኝ ልትጋቡ ነው። ነገር ግን መጀመሪያ ቤተሰቦችሽ ጋር ያለውን ነገር ማስተካከል መቻል አለብሽ። ይሄንን ሁሉ ነገር ያወሩበት ምክንያት ሊኖራቸው ይችላል። ያልተግባባችሁበት ነገር አለ። አሁን ግን እዚህ ጋር እናንተ እንደዚህ አይነት ቪዲዮ ስትሰሩ የሆነ የማብሸቅ አይነት ነገር ነው የሚሆነው። ቤተሰብን የማስቀየም አይነት ነገር ነው። አሁን እናትሽም እህትሽም ይሄንን ቪዲዮ ሲያዩት ይደብራችኋል ብዬ ነው ማስበው። ለምን መሰላችሁ? ማለት ደስታችሁ እኮ ያስደስታል። ነገር ግን ያልተፈታ ነገር አለ፣ ውስጥ ለውስጥ የሆነ ነገር አለ። ቀርበሽ ቤተሰቦችሽ ማናገር አለብሽ። አብርሽም ቢሆን በስነ ስርዓት ሽማግሌ ላክ፣ ከቤተሰቦቿ ጋር ሰላም መፍጠር አለብህ። ሰላም እፈልጋለሁ ወዳለሁ እያልክ ነበረ፣ በጣም ደስ የሚል ነገር ነው። ግን መጀመሪያ ከቤተሰቦቿ ጋር መግባባትና መታረቅ አለብህ ብዬ አስባለሁኝ። ከምን አንጻር ነው እንደዚህ ሊያወሩብኝ የቻሉት ብለህ ማሰብ መቻል አለብህ። ሂደህ ቤተሰቦቿ ጋር ማድረግ ያለብህን ነገር አድርገህ እሷም እንግዲህ ተናግራለች፣ እኔ መክፈል ያለብኝን ዋጋ ከፍላለሁ እስከ መጨረሻው ለአብርሽ ብላለች። ግን መጀመሪያ ቤተሰብን ማሳመን መቻል አለብሽ። ለቤተሰብ መጀመሪያ ጆሮም ጊዜም ቦታም መስጠት አለብሽ ብዬ አስባለሁ። አንዳንዴ ዛሬ ምንም ላይ መስለን ይችላል። በፍቅር ታውረን ቤተሰቦቻችን የሚሉንን ነገር ላንሰማ እንችላለን፣ ወደ ጎን ልንተው እንችላለን። ያ ነገር ግን እስከ መጨረሻው አያስኬዳችሁም። ለአንቺም ለሱም ጥሩ የሚሆነው ነገር ከቤተሰብ ጋር ያለው ነገር ሰላም እንዲፈጠር ሰላም እንዲሆን ነው። በእርግጥ የአብርሽ ቤተሰቦች እኔ አንዳቸውም ወጠው ምንም ነገር ሲሉ አልሰማውም። እንደውም እናንተን ነው ሁሌ ደግፈው የሚያወሩት። ግን የአንቺ ቤተሰቦች አሁን ይህንን ለምን ሊሉ ቻሉ? አሁን እኔም አልገባኝም። ያለውን የሌለውን ፈጥረው አወሩ። እኔ ምን እንደሆነ አላቅም ምናምን ብለሻል ቪዲዮ ስትሰሪ ማለት ነው። ግን ሩታዬ ቀረብ ብለሽ ቤተሰቦችሽ ማናገር መቻል አለብሽ። ምንም ብትሆን እናትሽ ነች፣ ምንም ቢሆን እህትሽ ነች፣ ምንም ቢሆን ቤተሰብ ነው። ቤተሰብ ቤተሰብ ነው እና ሰላም ፈጥራችሁ በአንድ ደስታ በአንድ ልብ ደስተኛ ሆናችሁ ብትኖሩ ነው እኔ እንደኔ ደስ የሚለኝ። እና ማለት ከቤተሰብ ርቆ ወጦ ጠፍቶ መሄድ ምናምን ምናምን ያ ነገር ከባድ ነው። እናትሽ በጣም እየተጨነቁ ነበር። የምር አነጋገራቸውን ሳይ እኔ ራሴ በጣም ነው ያዘንኩትኝ። እውነታው ምን እንደሆነ አላውቅም፣ ግን እነሱ እንግዲህ ፈጥረው እያወሩ እንደሆነ ነው የተናገራችሁት። ግን ይሄ ነገር ከምን ተነስቶ ነው እንደዚህ ሊያወሩበት ሊናገሩ ሚዲያ ላይ ወጦ በጣም ብዙ ሺህ ብዙ ሚሊየን ህዝብ በሚያዩ ቻናል ላይ ወጠው የተናገሩበት ምንድን ነው ምክንያታቸው ብለሽ ቀርበሽ ለማናገር ሞክሪ። ምናልባት ወደ ቤት አልሄድ ስትያቸው የፈጠሩት ወሬም ሊሆን ይችላል። ማለት አሁን ያለው ነገር ከወንድምሽ ተደብቀሽ ነው እንግዲህ አብርሽ ጋር እንዳለሽ ያየ ነው የምትነግሩንም። ስለዚህ ያ ነገር ስላላስደሰታቸው እና ወደ ቤት እንድትመለሽ ስለፈለጉ ነው። አሁን ላይ ትምህርቷ ላይ ማተኮር እንዳለባት ስንነግራት ነው የጠፋችሁ እያሉ ነበር። እና ብቻ አብርሽም የራስን ጊዜ መውሰድ ስላለብኝ ስልኬን አጥፍቻለሁ ብሎ ነበር። የተንቢም እየደወለችለት ነበር፣ አያነሳም አይሰራም ስልካቸው የሁለቱም የነበረው። ዛሬ ግን እንደዚህ እንግዲህ ፏ ድምቅ ብልጭ ብሎ በጣም አምሮባቸው ነው የመጡት። ሁሌም ይመርባችሁ። እውነት የእናንተን ደስታ ማየት በጣም ነው የሚያስደስተን። እና ግን ያልተፈታ ችግር ስላለ ቀርባችሁ ከቤተሰቦቻችሁ ጋር አውርታችሁ ብትፈቱ ችግሮችን በጣም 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 ነው ደስ የሚለን። እንጠብቃለን ቀጣይ ቪዲዮ